ሰላም ሰላም እንዴት ናችሁ? ሁሉ ሰላም ሁሉ መልካም። ዳዊት ንጉሴ ነኝ ከታርጌት ቲዩቶሪያል ዩቲዩብ ቻናል። በዛሬው ትምህርታችን የምንማማረው የ11ኛ ክፍል የማቴማቲክስ ትምህርት ይሆናል። ኮምፖዚሽን ኦፍ ፈንክሽን ሚለውን ኢንዲቴል እናያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቱን በመጫን ቻናሉ ቤተሰብ እንድትሆኑ ይጋብዛለሁ። ለዛሬው ያዘጋጀው ትምህርት አልፋል። ኦኬ f(x) የሚባል ፈንክሽን ቢሰጠንና f(x) = x plus 1 ነው ብንባል ሌላ ደግሞ g(x) = x cube ነው ብንባል find the value of f composition by g and g composition by f ፈልጉ ብንባል እንዴት ነው የምናረጋው ነው ጥያቄ። እሺ መጀመሪያ ይሄን እንስራ። ይሄ ማለት f composition by g ማለት f of g(x) ማለት ነው አይደል? this equals to so ይሄን ለመስራት f(x) ማለት f(x) ምንሰጠው ማንኛውንም x value or ምንሰጠው ማንኛውንም value በሁለት ያባዛና አንድ ይደምርበታል። ያ ማለት እንደዚህ ማለት ነው። f(x) የሚባል ማሽን ቢኖረን ምንሰጠው ማንኛውንም ማይት value x ምንሰጠው ምን አርጎ ይሰጠናል? ምንሰጠው value በሁለት ያባዛል 2 times of x plus 1 አርጎ ይሰጠናል ማለት ነው። የዚ expression ይሄ ማለት ነው። እሺ በዚህ መሰረት g(x) የሚባል value ምንሰጠው g of x የሚባል ቫልዩ እንሰጣው ምን አርግ ያወጣልናል? በሁለት ያባዛዋል መጀመሪያ እንሰጣው ነገር 2 times of g of x ከዛ plus 1 አርግ ይሰጣናል ማለት ነው። ያው ለዚህ ኢንፑት we have this output so በዚህ መሰረት f of g of x ማለት 2 times of g of x ማለት ነው plus 1 ያው g of x already ስንት ሰጥቶናል x cube በ g of x ቦታ ላል በዛ መሰረት this equals to 2x cube plus 1 ይሆናል ማለት ነው። This is our final answer. F composition by G ስንት መጣለን? 2x cube plus 1 ይሆናል ማለት ነው። እሺ ያ በተመሳሳይ ሁኔታ ይሄንን እንስራ። G composition by F ማለት ምን ማለት ነው? G of F of x ማለት ነው። ይሄኛው expression ማለት ምን ማለት ነው? G የሚባል function ቢኖረን ይሄ function የምንሰጠውን value x cube አድርጎ ነው የሚሰጠን። So x ምንሰጠው ምን አድርጎ ይሰጠናል? cube አድርጎ ይሰጠናል x cube። so በዚህ መሰረት f(x) ብንሰጣው ያው f(x) የሚባል value ብንሰጣው ምን አርጋ ያወጣዋል? የምንሰጠው value cube ያርግብናል ብለናል አይደል? f(x) cube ይሆናል ማለት ነው። g(f)(x) ምን ይሆናል ማለት ነው? f(x) cube ይሆናል ማለት ነው። already f(x) ስንት ሰጥቶናል? ይሄ ተሰጥቶናል። ያው በf(x) ቦታ እቺን ከተታለን this equals to 2x plus 1 the whole cube ይሆናል ማለት ነው። the composition of g by f ይሄ መጥቶልናል and the composition of f by g ይሄ መጥቶልናል this is our final answers okay ወደ ቀጣይ ነው okay በቀጣይነት ደግሞ እናገኘው አንድ ጥያቄ አለ እሱን ጥያቄ አብረን እንስራ f(x) equals to 5x plus 4 ተሰጥቶናል ሌላ ደግሞ the composition of g by f(x) equals ስንት ተሰጥቶናል 7x minus 1 ስትሆን አሁን ይሄኛው ፈንክሽን እንደዚህ ከሆነና የዚ composition with g or የg composition with this function ይሄ ከሆነ find the value of the function g of x አልታወቀም። ኦኬ እና ይሄኛው ፈንክሽን በዚ composition ስናረጋው ይሄ ከሆነ እና ይሄኛው ፈንክሽን f(x) ይሄ ከሆነ የዚ ፈንክሽን value ስንት ነው እሱን ለመስራት ምን እናረጋለን? ያው እዚህ ጋር እንደምታዩት ይሄኛው ፈንክሽን ሊኒየር ነው ይሄም ዘ ኮምፖዚሽኑ ሊኒየር ነው ስለዚህ ይሄኛው g(x) ምን ይሆናል ማለት ነው ሊኒየር የሞን ፕሮባቢሊቲ አለው ማለት ነው ሊኒየር አርገን እንሰራዋለን ሊኒየር ነው ማለት የቫሪያብሉ ትልቁ ፓወር ስንት ነው ማለት ነው 1 ነው ማለት ነው በዚህ መሰረት እቺን ሊኒየር አርገን እንስራት ሌት ሊኒየር ነው ካልን ምን ይሆናል g(x) equals to ax plus b እና b ኮንስታንቶች ናቸው እነሱን ኮንስታንት እንፈልጋለን ከሁለቱ ከተሰጠን value g composition by f ማለት ነው ማለት ነው g of f of x ማለት ነው እሺ this equals to ይሄው g ምን ሰጠውን value ማንኛውን ምን ሰጠው value ከዚህኛው ከሌት ካል ነው ከተነሳ ነው በ a ያባዛና b ይደምርበታል ማለት ነው ያው እዚህ ጋር g የሚባል ማሽን ቢኖራ ይሄው ማንኛውን ምን ሰጠው value ለምሳሌ x ምን ሰጠው ምን አርጎ ይሰጣናል በ a ያባዛል ax plus b አርጎ ይሰጣናል ማለት ነው ስለዚህ f(x) ብንሰጣው ይሄ f(x) ብንሰጣው f(x)ን በምን ያረጋል በ a ያባዛል መጀመሪያ a times f(x) + b ይሆናል ማለት ነው ያው for this input we
ያብ ዚስ አውትፑት ያው በዚህ መሰረት ኤ ምን ይሆናል ማለት ነው? ኤ ታይምስ ኤፍ ኦፍ ኤክስ ፕላስ ቢ ይሆናል ማለት ነው። ኤፍ ኦፍ ኤክስ ኦልሬዲ ስንት አለ? ይሄ ተሰጥቶናል አይደል? ስለዚህ በኤፍ ኦፍ ኤክስ ቦታ እቺን እንከታታለን። ዚስ ኢኳልስ ቱ ኤ ታይምስ 5 ኤክስ ፕላስ 4 ፕላስ ቢ ይሆንልናል። ይሄኛውን ኤክስፓንድ ስናደርገው ይሄኛውን ኢኩዌሽን ኤክስፓንድ ስናደርገው ምን እናገኛለን? 5 ኤ ኤክስ ፕላስ ኤ ታይምስ 4 4 ኤ ፕላስ ቢ እናገኛለን። ኦልሬዲ ይሄኛው ኮምፖዚሽኑ ይሄኛው የዚህ ቫልዩ ስንት ነው ተብሎናል? 7 ኤክስ ማይነስ 1 ሰው። ስለዚህ ይሄኛውን ከዚህ ጋር እኩል እናደርጋለን። ዲስ ኢኳልስ ቱ 7 ኤክስ ማይነስ 1 እዚህ ጋር የኤክስ ኮኤፊሽንት 7 ነው። ሌላስ? እዚህ ጋር ደግሞ ኤክስም የራሱ ኮኤፊሽንት አለ። ስንት? 5a። እሺ እዚህ ጋር ደግሞ የኮንስታንቶች አሉን። እነዚህ ኮንስታንቶች አሉ እዚህ ጋር። እዚህ ጋር ደግሞ ስንት ኮንስታንት አለ? ማይነስ 1 የሚባል ኮንስታንት አለ። አሁን ምንድነው የምናደርገው? የኤክስን ኮኤፊሽንት እኩል እናደርጋለን። ይሄኛውና ይሄኛውን እኩል እናደርጋለን። ሌላስ? ይሄኛውን ኮንስታንት ከዚህኛው ኮንስታንት ጋር እኩል አድርገን እንሰራለን ማለት ነው። ይሄኛውን እናጥፋ። ስለዚህ ይሄኛውን ከዚህ ጋር እኩል ማድረግ፣ ይሄኛውን ኮንስታንት ከዚህኛው ኮንስታንት ጋር እኩል ማድረግ። ሶ 5a ኢኳልስ ቱ 7 ይሆናል። ሌላስ? ይሄኛው 4a ፕላስ b ኢኳልስ ቱ ማይነስ 1 4a ፕላስ b ኢኳልስ ቱ ማይነስ 1 አድርገን መስራት እንችላለን። ከዚህ ምን ማግኘት እንችላለን? ኤን ማግኘት እንችላለን። a ኢኳልስ ቱ 7 ኦቨር 5 ይሆናል። ያው የኤን ቫልዩ እዚህ ጋር ያገኘነው እዚህ ውስጥ እንከተዋለን። 4 ታይምስ 7 ኦቨር 5 plus b equals to minus 1 መጥቶልናል። አሁን እንፈልግ የተፈለገው b ነው። n already አግኝተናል። b ደግሞ አላወቅንም፣ እሱን እንሰራለን። ይሄን ለመስራት ይሄኛውን ቁጥር ወደዚህ ስንወስደው ምን ይሆናል? minus ይሆናል። so b equals to minus 1 minus 4 times any 8 over 5 this equals to ይሄኛውን 5 ጋር አብንወስድ over 1 አለችን። 5 ይካፈል 1 5 5 ጊዜ ኔጌቲቭ 1 ኔጌቲቭ 5 minus 28 ማይነስ 5 ማይነስ 28 ማይነስ 33 ኦቨር 5 ይሆናል ማለት ነው። ያው የቢን ቫልዩ አግኝተናል፣ የኤን ቫልዩ እዚህ ጋር አግኝተናል። እነዚህን ቫልዩዎች የት እንካከንታለን? እዚህ ጋር እንከታለን። ዲስ ኢኳልስ ቱ ኤ ስንት ነው? 7 ኦቨር 5 7 ኦቨር 5 ኤክስ ፕላስ ቢያችን ስንት ነው? ማይነስ 33 ኦቨር 5 ይሄኛው እንዴት አድርገን ማስቀመጥ እንችላለን? 7 ኦቨር 5 ኤክስ ማይነስ 33 ኦቨር 5 ይሆንልናል ማለት ነው። የጂ ኦፍ ኤክስ የዚህ ፈንክሽን ቫልዩ ይሄኛው ቢሆን ነው። ይሄኛው ፈንክሽን በዚህኛው ፈንክሽን ኤፍ ኦፍ ኤክስ ኦር 5 ኤክስ ፕላስ 4 ኮምፖዝድ ስናደርገው ይህን ቫልዩ ማግኘት ይቻል። ኦኬ በቀጣይ አንድ የመጨረሻ ጥያቄ እንስራ። ኤፍ ኦፍ ኤክስ የሚባል ፈንክሽን 4 ኤክስ ፕላስ 1 ተሰጥቶናል። ሌላ ደግሞ ጂ ኦፍ ኤክስ የሚባል ፈንክሽን 3 ኤክስ ፕላስ ኬ። ኬ ማለት ኮንስታንት ነች፣ ያልታወቀች ኮንስታንት ነች። እሷን እንፈልጋታለን። ሌላ ምን ተሰጥቶናል? ጊቨን ኤፍ ኮምፖዚሽን ባይ ጂ ኢኳልስ ቱ ጂ ኮምፖዚሽን ባይ ኤፍ እኩል እንደሆኑ ተሰጠን። ያው እነዚህ ሁለቱ ኤፍ ኮምፖዚሽን ባይ ጂ እና ጂ ኮምፖዚሽን ባይ ኤፍ እኩል ከሆኑ ሁለቱ ኤክስፕሬሽኖች ኤፍ ኮምፖዚሽን ባይ ጂ እና ጂ ኮምፖዚሽን ባይ ኤፍ እኩል ከሆኑ እና ኤፍ ኦፍ ኤክስ ኢኳል ቱ ፎር ኤክስ ፕላስ ዋን ከሆነ ጂ ኦፍ ኤክስ ደግሞ ስሪ ኤክስ ፕላስ ኬ ከሆነ ኬ ስንት መሆን ይችላል? ሁለቱም ክራይቴሪያ ለማሟላት ኬ ስንት መሆን አለበት ነው ጥያቄ። ፋይንድ ዘ ቫልዩ ኦፍ ኬ ፎር ዊች ዚስ ኤክስፕሬሽን ኢዝ ትሩ። እሺ ይሄን ለመስራት ምን እንደምናደርገው ኦልሬዲ የተሰጥቶናል። ኤፍ ኦፍ ኤፍ ኮምፖዚሽን ባይ ጂ ማለት ምን ማለት ነው? ኤፍ ኦፍ ጂ ኦፍ ኤክስ ማለት ነው። ዚስ ኢኳልስ ቱ ጂ ኮምፖዚሽን ባይ ኤፍ ደግሞ ማለት ጂ ኦፍ ኤፍ ኦፍ ኤክስ ማለት ነው። ኦኬ አሁን ኤፍ ኦፍ ጂ ኦፍ ኤክስ ማለት እንዴት ነው የምንሰራው? እዚህ ጋር ኤፍ ኦፍ ኤክስ ኢኳል ቱ ፎር ኤክስ ፕላስ 1 ተሰጥቶናል። ኤፍ ኦፍ ጂ ኦፍ ኤክስ ደግሞ ምን ይሆናል? በኤክስ ቦታ ጂ ኦፍ ኤክስ መክተት። ሶ እዚህ ውስጥ ጂ ኦፍ ኤክስ ስከት ምን አገኛለሁ? ፎር ታይምስ ጂ ኦፍ ኤክስ ፕላስ ዋን መሆን ይችላል። እዚህ ጋር ደግሞ ስንመጣ ጂ ኦፍ ኤፍ ኦፍ ኤክስ ማለት እዚህ ጋር ጂ ኦፍ ኤክስ ማለት ስሪ ኤክስ ፕላስ ኬ ነው። ሶ ጂ ኦፍ ኤፍ ኦፍ ኤክስ ለማግኘት በኤክስ ቦታ ምን መክተት ነው? ኤፍ ኦፍ ኤክስ መክተት። ዚስ ኢኳልስ ቱ ስሪ ታይምስ ኤፍ ኦፍ ኤክስ ፕላስ ኬ ይሆንልናል። ከዛ ቀጥሎ ምን እናደርጋለን? ኦልሬዲ የተሰጡን ፈንክሽኖች ጂ ኦፍ ኤክስ አለን፣ ስሪ ኤክስ ፕላስ ኬ፣ ኤፍ ኦፍ ኤክስ ደግሞ ፎር ኤክስ ፕላስ ኬ አለን። እነሱን ቫሊዩ እዚህ ውስጥ እና እዚህ ውስጥ መክተት። ሶ ፎር ታይምስ ጂ ኦፍ ኤክስን ተሰጥቶናል፣ ስሪ ኤክስ ፕላስ ኬ፣ ስሪ ኤክስ ፕላስ ኬ ተሰጥቶናል፣ ፕላስ ዋን ይሆናል። ዲስ ኢኳልስ ቱ ኤፍ ኦፍ ኤክስን ተሰጥቶናል፣ ፎር ኤክስ ፕላስ ዋን። ሶ ስሪ ታይምስ
4 x plus 1 plus k ይሆናል ማለት ነው so ኤኛውን ኤክስፕሬሽን ኤክስፓንድ ስናደርገው 4 times 3 x 12 x plus 4 times k 4 k plus እቺኛው ኮንስታንት አለች plus 1 this equals to 3 times 4 x 12 x plus 3 times 1 3 plus እቺኛው ኮንስታንት k አለች k እናደርጋለን እሺ አሁን እንደሚቀረን እዚህ ጋር 12 x አለም እዚህ ጋር 12 x አለን ሁለቱ ምን ሆን ይችላሉ መቀናነስ ይችላሉ ሲቀናነሱ 0 ይመጣል ሌላ ምን አለኝ እዚህ ጋር 4 4 k አለኝ እዚህ ጋር 1 k አለችኝ እዚህ ጋር ኮንስታንት 1 አለኝ እዚህ ጋር 3 አለኝ እቺን 4 k ወደዚህ አምጥቼ እቺኛውን 1 ወደዚህ ማምጣት ይችላሉ እንደዛ ሳረግ ምን አገኛለሁ 4 k 1 k equals to 3 minus 1 ይሆናልኛል ያ 4 k 1 k 3 k ይሆናል equals to 3 minus 1 2 from this k ስንት መሆን ይችላል over 3 over 3 ስናርክ 3 በ3 ይጣፋል k equals to 2 over 3 ሆነልን ማለት ነው by now we can find the value of k which is 2 over 3 ይሄኛው 2 over 3 እዚሁ ስንከተው ይሄኛው expression satisfy ያደርግልናል f composition by g እና g composition by f ሚላውን satisfy ማድረግ ይችላል after we substitute the value of k which is 2 over 3 in this expression ዙም የሚባል አፕሊኬሽን በመጠቀም የኦንላይን ቱቶሪያል አገልግሎት እንሰጣለን በዚህ ቱቶሪያል ላይ በዋናነት ትኩረት የምናደርገው አንደኛ በየዩኒቲ ያሉትን ቤዚክ ኮንሰፕት እና ከበባር የሚባሉ ጥያቄዎችን አብረን እየተወያየን እንሰራለን ሁለተኛ አብዛኛውን ጊዜ አስተውላችሁ ከሆነ የምትማሩትና ፈተና ላይ የምትጠየቁት ጥያቄ አይገናኝም ስለዚህ ይህን ችግር ለመፍታት አሳይመንቶችን ወርክሺቶችን እና ከዚህ በፊት የነበሩ ፈተናዎችን የምንሰራ ይሆናል ከዚህም በተጨማሪ ያጠናን ዘዴዎችን የምትረዱበት ለፈተና እንዴት መዘጋጀት እንደምትችሉ ልምድ የምታገኙበትና ተማሪ ያለው ስከተላቸው የነበሩትን ያጠናን ቴክኒኮችና ውጤታማ ያደረጉኝን ዘዴዎች የማካፍላችሁ ሲሆን የትም ቦታ ብትሆኑ አዲስ አበባ ክልል አማራ ክልል ኦሮሚያ ክልል ደቡብ ክልል ትግራይ ክልል ብትሆኑ ዙም አፕሊኬሽን ስልካችሁ ወይም ኮምፒውተራችሁ ላይ በመጫን ያላችሁበት ሆናችሁ እየተያየን ቱቶሪያሉን እንሰጣችኋለን ከእናንተ የሚጠበቀው በእነዚህ ስልክ ቁጥሮች በመደወል ወይም በቴሌግራም በማናገር ሙሉ መረጃውን ጠይቆ ቀጠሮ ይዞ ክፍያውን ከፍሎ ቱቶሪያሉን መከታተል ይሆናል ማለት ነው። ለዛሬ ያዘጋጀነው ቱቶሪያል ቪዲዮ እስካሁን ይመስል ነበር። የሚኖራችሁ ማንኛውም አይነት ጥያቄና አስተያየት በኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። ስለነበረን ቆይታ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘው። ቻው።